ይህ የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። ማህደረ ሰላሙ ለአቡነ ፊሊጶስ ወለተ ጴጥሮስ ደብረ እንቁ ማርያም አንድነት ገዳም። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ብዙ ገዳማትና ድባራት ይገኛሉ። ገዳሞቹ እጅግ እድሜ ጠገብና ታሪካዊ፣ በውስጣቸውም ታላላቅ መነኮሳትና መነኮሳያትን የያዙ የቅዱሳን ምድራዊ ከተማ ናቸው። ከነዚህ ገዳማትም አንዱና ጥንታዊው ገዳም ደግሞ ማህደረ ሰላሙ ለአቡነ ፊሊጶስ ወለተ ጴጥሮስ ደብረ እንቁ ማርያም አንድነት ገዳም ነው። ገዳሙ ከአዲስ አበባ በመነሳት ወደ ደብረ ጎንደር ሲጓዙ ስማዳ ወረዳ ውስጥ የሚገኝ ጥንታዊ በኦሪስ ጊዜም የነበረ የቀድሞ ስሙ ደብረ ሐቃሊት እንደሚባል ታሪክ ያስረዳናል። እጅግ ውብ ተፈጥሮን እየተመለከቱ የገዳሙን መንገድ ተያይዘው ሲጓዙ ቀጭን የሆነች መንገድን ያገኛሉ። አንዴ ዳገቱን አንዴ ቁልቁለቱን በእርጋታ መጓዝ ያስፈልጋል። ገዳሙን ከርቀት በወፍ በረር እየቃኙ መንገዱን ቀለል ያደርግሉታል። የአገሬው ህብረተሰብ ለገዳሙ የውሃ እጥረትን ለመሸፈን ወደ ገዳሙ የሚተመው ሁሉ አንድ ሊትር ውሃን በኮዳ በመያዝ ገዳሙ ደጀ ሰላም ላይ በሚገኘው በርሜል ውሃን ይጨምራል። ወደ ገዳሙም ሲደርሱ እጅግ ልብን የሚያሳርፍ መንፈስን የሚያድስ ድባብ ውስጦትን ይሞላዎታል። ይህንን ድንቅ ገዳም መምህር አባ ኪዳነ ማርያም ዘፊሊጶስ እንዲህ ብለው ያስረዱናል። ስሜ መምህር አባ ኪዳነ ማርያም ዘፊሊጶስ እባላለሁ። ስራዬ የዚህ ቦታ አገልጋይ ማለት ነው፣ ኃላፊ ነኝ። የመጣው ቅርብ ጊዜ ለአገልግሎት ቅርብ ጊዜ ነው የጀመርኩት። የመጣሁበት ደግሞ በእኔ ፈቃድ ሳይሆን በእግዚአብሔር ፈቃድ የኔታ ነብየ ልዑል ደጉ አባታችን አሁን በቅርብ ጊዜ በታምራት ታጅሮ ያረፉ አባታችን ግባ ብለው አዘውኝ፣ የእርሳቸው ቤት አለች፣ ከእሳቸው ቤት ገብቼ ነው ይቀናሃል፣ እግዚአብሔር ይረዳሃል፣ ልጅ ግባልኝ ብለው እኔ ጊዜ ደርሷል ሲሆኝ የእሳቸው ፈቃድ ተመረሰን ገብቻለሁ። ጊዜያቸው እንደደረሰን በተግባር አይተነዋል፣ ታምራት ነው አይተናል። ገዳሙ የተተከለው በኦሪት ዘመን እንደሆነ ለዚህም ገዳሙ ውስጥ የሚገኙ ቅርሶች ማሳያ ናቸው። ገዳሙ የቀድሞ ስሙ ደብረ ሐቃሊት እንደሚባል በአቡነ ፊሊጶስ ዘመን ወደ ገዳምነት መቀየሩን የደብሩ አበምኔት አወጉን። እዚህ ቦታ ላይ ያለውን ነባራዊ ሁኔታ ስንመለከት የቀድሞ ታሪኩን በሰፊው ገባ ብለን አላየነውም፣ ግን ገባ ብለን ከማየታችን በውጭ ያለው የሚያሳዩን ትንሽ ትንሽ ታሪኮች የሚያሳዩን ትክሉ ኦሪታዊ ነው። ከኦሪት ቤተክርስቲያኖች ወይም ቤተ ኦሪት አንዱ ይህ ነው። ምልክቱ የኦሪት መገልገያ እቃዎች አሉ። ኒያጋ እቃዎች ለምሳሌ 16 አፍሬ ያለው የኦሪት መብራት ማብሪያ 16 አስሩ የአስሩ ወንጌል ነው፣ ስድስቱ ደግሞ የወንጌል ነው። የስድስቱ ቃላት ወንጌል ምሳሌ ተብሎ አለ። ሌሎችም ነገሮች አሉ። ኦሪትን ስንመለከት ወደ ወንጌሉ ስንመለከት ደግሞ ወንጌሉ ወንጌላዊነት ያለው ቀዳማዊ ትልቅ ደብር ነው። የቀድሞ ስሙ ደብረ ሐቃሊት የሚል ነው። የቀድሞ ስሙ በኦሪት እስከ ወንጌል ድረስ በአቡነ ፊሊጶስ ዘመን ደግሞ ደብር የነበረው ወደ ገዳምነት ተቀይሯል። ደብር የነበረ ወደ ገዳምነት ተቀይሯል። ሲቀየርም ደግሞ ደብረ እንቁ ማርያም የሚል ሆኗል። እንቁ የሚያሰኘው ደግሞ እውነትም እንቁ ነው። እንደምታዩት ታላቅ ቦታ ነው። ቦታው ዙሪያውን በገደብ የተከበበ ነው። ይህች የመጣችሁባት ቦታ ናት ማናዘዣ የሆነች ጎዳና፣ በእሷ ብቻ ነው መግባት መውጣት የሚቻለው። በዚህ አንድ በር በመሆኑ ምእመናኑ ደግሞ ስለ ቦታው በጣም ፍቅር ያለው እውነተኛ ክርስቲያን፣ ካህናቱም ደጋፊዎች የሆኑ እኔ ብዙ ቦታዎችን ዙሬ ተመልክቻለሁ። ለቤተ ክርስቲያንና ለአባቶች ፍቅር ያላቸው አባቶች አንሰዋል። ቦታ ግን በስተው ደስ ብሎኛል። ይህም የኔታ ነብየ ልዑል በረከት ነው ብዬ ነው አስበው ያለ
سلازي حزب كريستيانو بني كافية تبقى سخاونة يقويو عونا فيلبوس يقدموت قدام هنو لملكة هالي عونا فيلبوس اكاتشو بزو كواتش سنورو كواتش عندو يهنو يه بطر مسكلاتشو اغان انتسياسو تبقى بسينا برا تامرا فيارو بسينا برا مسكلاتشو نو بمول كاتشو عال هزماتشو مزيدي تمهرسو نو يهنو ገርላቸው በብራና የተጻፈው ዝግባ ታካሽ ነው የተከበሩበት አለ እኛ ሁሉ የተፈጸሙበት ቦታ ሲሆን ገዳምነቱ እስከ ንጉሱ ዘመን ድረስ በብዙ መነኮሳን ታጅቦ ሲገለገሉ ይታል ከንጉሱ በኋላ ግን በደርግ መግቢያና ንጉሱ መውጫ መውጫ መካከለ ላይ ቦታው ተወግዷል የገዳሙ መተዳደር የነበረ ንብረት ሁሉ ቦታውን አጥቷል በዚህ ምክንያት የነበሩ መነኮሳቱ ተባረዋል በዛን ጊዜ የነበሩ መንፈሳዊ ረፈራሽ ሽማግሌዎች አሉ አሁን ወደ 16 ሚሊዮን አረጋዊ ነበሮች እና እናቶች አሉ ቀድም በታሪክ ላይ ተነግራችሁ የነበረ ነብር በጃቸው እየደረሰ አረ ጠጉሩን እንደ ይያሉ ነውሩን ትቷቸው ይሄደ እነሱ ወደ ቤታቸው ብሬርስ ያንም ይሄዱበት እንዲህ ያለ ክብር ያላቸው አባቶች እናቶች ያሉበት ነው ረዝራጅ ላይ ነው አሁን የደረስኩት እኔ ገዳሙ ብዙ መሰረታዊ ነገሮችን መሟላት እንዳለባቸው እንዲሁም በቀጣይ ገዳሙ ለመነኮሳትና ለመነኮሳት የሚሆኑ መኖሪያ ቤት እንዲሁም ለገዳሙ እንግዶች ሆነ አገልግሎት መጠቀሚያ የሚሆን መጸዳጃ ቤት ለመስራት ታስቧል። አሁን ደግሞ በምን ሁኔታ ላይ ይገኛል? ለሚለው ደግሞ አሁን ያሉ መነኮሳቶች በምን ይተዳደራሉ? በዜሮና በዜሮ በአለም ቋንቋ በመንፈሳዊ ቋንቋ ደግሞ በረድኤተ እግዚአብሔር የሚኖሩ ናቸው እርሻ የለም አንድ የሽንኩርት መትከያ እንኳን ቦታ የለቻቸው ስለዚህ አሁን ምን እያረኩ ነው እየቀርለኩ ያለ እግዚአብሔር እየረዳ እየለምንኩ በዚህ አጋጣሚ ምእመናን ቅድም መረጃ እንደተሰጠው በዛ ስልክ አድራሻ አለ 18 27 16 19 በዚህ አድራሻ ቢናገርና ቢጠይቀኝ ሙሉ መረጃውን ማቅረብ ይችላል ወደፊት የዕለት ጉርስ ያመት ልብስ እነዚህ ወረዳ ክነቶቻችን ምስክሮች ናቸው ይወረደው የተመንግስት ደግሞ እነሱ ናቸው ሁሉን ለምኝት አመጣ እነሱ ናቸው እያገዙ የሚያችነውን የሚያችነው ስለዚህ አንድ ኩንታል ሁለት ኩንታል ትግ ለሁለት ወር ለሶስት ወር ያችን እችን አገኘው ይል ተመስኝችን ብርጭ ሳበቃደ ተደርስ ምስክና በቃ ፍያው ቃል ይያለን በተስፋና በእምነት የሚኖር ነው አንኖማሩ ያሁን ወደፊት ምን ሐሳብ አለ የመነኮሳት መኖሪያ ቤት ለብቻው ክብ ሆኖ ተሰርቶ ግቢ ውስጥ ከማንም ጋር የማይገናኝ ስራት እናኔው እንዲከናወን ሁለተኛ ቦታው ደግሞ ቀደም እንደተባለው የመጸዳጃ ቦታ ተለይቶለት ግልጽና ግልጽ ሁሉ ሰን ያለው ሰው የሚገቡ መነኮሳቶች በመታው ይመጣሉ ወጥተው ሲሄዱ አንዳንዶቹ ገሰጸው ይወጣሉ አንዳንዶቹ ደግሞ በርቱ ጠንክሩ በጸሎታቸው አስሙን ብለው ይወጣሉ ሲወጡ ምን ያያቸው ስለዚህ ይሄን ቦታ ለመጠበቅና ለማጠናከር እንግዲህ ሲመጣ ተቆጣጥሩ ኃይለ ማለትና ቦታው እንግዲህ አሁን ቦታው ለማሳደግም ያስፈልገናል እንደ መንግስት እየጠየቅነው ትንሽ ባካችሁ ጎጆ ምን ቀልስበት በከተማ ቦታ ሰጡን ለምንን ስንመጣ ምን አልፈባት የሰው ቤት አንግባ አንንከልከል ይያል ነው ተስፋችን ይሄ ነው እዚህ በተረፈ አሁን እናንተ መጣችኋል ይሄን መልእክት ወደ ዓለም ስታስተላልፉልን ወደኛ ጆሮ ሲደርስ ችግራችን እንነግራቸውና ችግራችን ይፈታል ከርሞ ለውጥ እናመጣለን ይያስባል ፍቅር ሞልቷል እዚህ ቦታ ሁለተኛ ይሄ ቦታ ትልቁ ችግራችን የዋ ችግር ከህል ቀጥሮ ይሃ ችግር ነው 15 ሊትር ውሃ ነው ጻድቁ ያፈልቁት ውሃ ልጅ እዚች 15 ሊትር ውሃ ብቻ ልትገኝ ውሃ አመጣችሁ ቀርታችሁ ሞክሩብኝ ከዛውጭ ታበቀን አትገኝ አጠቅምም ነው ስለዚህ ይሃ ችግር ስላለብን የክልል መንግስትን በዚህ አጋጣሚ እናመሰግናለን ባለፈው ህጅ የውሃ ቢሮዎችን ጠይቄ ሁለት ተላላቀ ሮቶ 5000 እና 2000 ሊትር ሮቶች ሌሎችም ቃዎች አድርጎ ሰጠውኝ የክረምት ውሃ ትንሽ አጠራቀመ እዚያውጭ ግን ያለው የሚያሳዝን ነው እዚች የሚጎጁ ገብታችሁ ብታዩ እምዋይዎች ያሳዝኗቸዋል የነሐሴን ውሃ አጠራቅመው በጋ አጠራቅመው እስከ የካቲት እስከሚያዝያ ድረስ ይጠጣሉ እሷ ስታልቅ መራህ ይወርዳል ሁለተኛ ደግሞ ህዝበ ክርስቲያኑ አንዳንድ ሊትር ውሃ በሳምንት ስለመብራን እያሉ እያመጡ ይሰጡናል እንግዲህ ልብ በሉ በኢትዮጵያ ያባይ ልጅ ውሃ ጥማት ውሃ እየተመጸውት እንጠጣለን ማለት ነው ህዝበ ክርስቲያኑ እንደበላየ ሰብ እያመጣ እየጠጣል ሁለተኛ መሐራሰቱ ኖር የዝክር ሲኖር ለአባቶች ለመንኩታት ይያሉ አንዳንድ ጆክ ለልጆክ የሚጠጣ እንጀራ ነው ቆያመጡ እየመገቡን ድጋፋችን ይሄ ያለው ለጊዜው ስለዚህ እንደ እግዚአብሔር ፈቃድ ወደፊት ነው የኔን አንደበት ቆልጣፋነት እናንተ ትረዱኛላችሁ ብዬ አስባለሁ ለወደፊቱ ምን ሆነ እንዳለበት እናንተ ጎናችን ብትሆኑልኝ ሐሳቡን በአግባቡ አድርገን ለዓለም እንድናደርገው ይሆን ለጊዜው ግን
ቦታችን በዚህ መልኩ ነው ያለ ቦታችን ደግሞ ለጣላት የተጋለጠ ቦታ ሳይሆን የተጠበቀ ነው ግን ጣላት ያድነናል ከዚህ ሁለት አመት አስቀድሞ መተው ዘበኞቻችን መነኩሴን ድንጉን አባት መነኩሴ እንግዲህ በጥይት ሳይመቱ በዱላ ደበደቡ አይናቸው ፍልም ሊሞት ሲሉ አይናቸው ፍልጥ ሲል ታየኛለህ ብሎ ደግሞ ፊት በካራ ጉንጫቸው ብሎ ዛሬም አሉ እዚህ ላይ ተተልትሎ ያለው ሰውነታቸው እናቶችን ደግሞ በርግጫ ብሏቸው ተቃ መሸከማችሁ ሩቅ መጓዝ አይችሉም አሉ አረጋው የነር ይሄ የሆነብን ምንድነው ቃቤቱ ተበቃው መግቢያው ሆነ እዚህ ያለው በደም ተጠናቆ ባለመቀመጥ እስካሁን ድረስ ሰዓት ይፈትነናል ሌባ ይፈትነናል ቦታው ግን ተከበረ ይሄ ታሪካችን እየተጠበቀ ነው ያለው ወደፊትም ዓለም በቤተ መንግስቱም በታሪክ ባለቤትነት ያለው ህዝብ ክርስቲያኑም ቢደርስልንና ቢረዳ ይሄን ታሪክ ለመጠበቅ የጸና አድርገን ለመስራት እንወዳለን ምእመናን በሩቅም በቅርብም ያሉ ወገኖቻችን በእውነት እንችግራችን ተረድቶ ያሉ መነኮሳትን የለት ጉርስ የለት ጉርስ ነው እህል ውሃ ካለ ብሩ እንደፈለገ ያለ እንችለዋል እውሃይቱን ደግሞ ታች ወንዙ ውስጥ እየተንፈራገጥን ህዝቡንም እያስቸገርን እያመጣን እንትን እንላለንና የሚችሉትን ያህል ቅድም በተነገረው መልክ ላይ ድጋፍ እንዲያደርጉልን ቢሆን እንጠነክራለን ብዬ አምናለሁ። ማህደረ ሰላሙ ለአቡነ ፊሊጶስ ወለተ ጴጥሮስ ደብረ እንቁ ማርያም አንድነት ገዳም በአሁኑ ሰዓት የዓመት ልብስ የዕለት ጉርስ የሚሰበስቡበት የገቢ ምንጭ ባለመኖሩ ገዳሙ በያዘው መሰረታዊ የልማት ስራ ዘላቂ ገቢ አግኝቶ መነኮሳትና መነኮሳይቱ ከገዳሙ እንዳይፈልሱ በተቻለ መጠን በገንዘብም ሆነ በቁሳቁስ ድጋፍ ልናደርግላቸው ይገባል እንላለን። ገዳሙን ለመደገፍ የባንክ ሂሳብ ቁጥር የኢትዮጵያ ንግድ ባንክ 1000468182807 ማህደረ ሰላሙ ለፊሊጶስ ወለተ ጴጥሮስ ደብረ እንቁ ማርያም አንድነት ገዳም ብለው ማስገባት ይችላሉ። እንዲሁም አበምኔቱን ለማግኘት 0918271619 አባ ኪዳነ ማርያም በማለት በማናገር ገዳሙን ይረዱ ዘንድ መልእክታችንን እናስተላልፋለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ተመልካቾቻችን እንደሰማችሁትና እንዳያችሁት ታሪኩ እጅግ የሚማርክ ጥንታዊና ታሪካዊ ነው። እንግዲህ በደቡብ ጎንደር ሀገረ ስብከት ስር የሚገኙ ማህደረ ሰላሙ ለአቡነ ፊሊጶስ ወለተ ጴጥሮስ ደብረ እንቁ ቅድስት ማርያም አንድነት ገዳም እጅግ የሚያስደንቅ ታሪክ ነው። እንዳያችሁትና እንደሰማችሁት እንግዲህ በቻል ነው አቅም ሁሉ ይችን ገዳም መርዳት ያስፈልጋል። እንድትደርሱ ነው እንግዲህ ይህ ጥሪ የተላለፈው። ድረሱልን የሚል ጥሪ ነው የተላለፈውና እግዚአብሔር በፈቀደላችሁ በዚህ የባንክ ሂሳብ ቁጥር አቅማችሁ የፈቀደውን ሁሉ እንድታደርጉ በቅድስት ድንግል ማርያም ስም ጥሪያችንን እናስተላልፋለን። ስለ ትብብራችሁ ከልብ እናመሰግናለን። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ